بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى ياو كسلات بوهلا أسر ويسر أمس بيك أسل تبالا خلت نتبوش لينو ما تكوري فلكوت عندن يو قمارن بتملكتا خلت قينيا تدارن بتملكتا اندبو تاجر عينت كتماوش لابدي سبب تام كربنا چو ما نم لما يكدو مالتنا ሰው አዲስ አበባ ደርሶ በመጣ ቁጥር አዲስ አበባ ያለውን ነገር እዚህ መትከል ይፈልጋል ነው አይደለም? ይሄ ምን ይባላል? የማይረባ ነገር ላይ መቀላወጥ ይባላል። ለምሳሌ በአኗኗር በኩል በቤት አገነባብ በኩል ጥሩ ነገር ቢኖር ከዛ ተይዞ ይመጣል። አሁን ምን ሚል ነገር ተጀምሯል እዛ አዲስ አበባ ላይ ይወራረዱ ይሸለሙ ስሙን የቀየሩት ግን መወራረድ ማለት ምን ማለት ነው? ማስያዝ ማለት ነው አይደለም? ሳንቲም ታስይዛለህና ይሄን ጨዋታ ማን ያሸንፋል? ይሄን ጨዋታ ማን ያሸንፋል? በግልጽ እኮ ቁማር ነው ልብበል ስሙን ነው የቀየሩት። ቁማር በሸሪዓ ሚነል ከባኢር ከትልልቅ ወንጀሎች ውስጥ ነው። የቁማር አደጋውም ብዙ ሰው ልባይ ነው ሲጀመር በቃ እኔ ጋር እንደዚህ ያለህ እንደዚህ ይሄ በደስቶ ፊንገር በመናም ሊሆን ይችላል እጅህ ልምታህ ምናምን ተብሎ ይጀመራል። ከዛ በኋላ ቴኒስ ቴብል አሁን ልዩ ስፖርት ናት አይደለ? ከስፖርትነቱ አግኝ ተዘልና ምን ይላል በቃ እና ሲዝ ይባላል። ያኔ ምን ሆነ? ቀጥታ ካላህ ጋር መጣላት ሆነ። እኛ ሙስሊሞች ከሌሎች ሚለየን የትም አገር እንኑር ሳውዲ ውስጥ حرام የሆነ ነገር ኢትዮጵያ ውስጥ حرام ነው ልብበል። حرام ለሳውዲ ብቻ حرام ለአሜሪካ ብቻ የሚባል የለም። ይሄን ብንም እናስምርበት። ሙስሊም ሎተሪ አይቆርጥም ይባላል አይደል? ከየት ተይዞ ነው? ከቁርአን ከሐዲስ ተይዞ ነው። ለምን ያልሰራህበትን ብር መውሰድ ስለማይቻል። ዛሬ ግን እንደ ቀልድ ፑል ቤት እየተባለ ወጣቶች አሁን ፑል ቤት ከረምቡላ ቤት እንደ ቀልድ ይሄዳሉ አይሄዱ? ከዛ በኋላ ይሰራል የሆነ ቀን ሄዶ ይበላል ይሰራል ይበላል ይሰራል ይበላል ከዛ ምን ለውጥ አታይበትም። ሰዎች ታቃላችሁ የቤት ካርታ ሲይዘው ቁማር የሚጫወቱ እንዳሉ ንብረታቸውን በካርታ የተነሳ ይሸጡ እንዳሉ ታቃላችሁ? ካርታ የሚባል ጨዋታ ደግሞ አለ ባለ 13 ባለ 11 እና እንደዚህ ለሰው ተሰጥቶ ጆከር ምን አሚሉት ሲታዩ ቀላል ይመስላሉ አጀማመራቸው ማለት ነው። ከዛ በኋላ ግን መውጫ የሌለው አደጋ ውስጥ ሰው ይሆን ይከተዋል። ስለዚህ አላህ ባሪያዎች ሆይ እንዲህ አይነት የሸሪዓ ህግ ሲመጣ ምንድነው የሚባለው? ሰምተናል ታዘናለው የሚባል ለኛ خیر የሆነው ነው አይደለም አላህ የሚመርጥልን? ለኛ ሸር የሆነው ነው አይደለም ሸሪዓ የሚከለክለን? ቁማር የሰው ህይወት ያበላሻል። አስቡት አንዱ የለፋበትን ሌላው ደግሞ ጨዋታውን በመቻሉና ጎበዝ በመሆኑ ብቻ ስራ የለው። አዲስ ጀማሪዎች ሲመጡ ደግሞ ፌክ ሚባላል በጆተኒም ጆተኒም ቁማር ይጫወታሉ። እስቲ ንጫወት እንዴ ምናምን ይሉና እንደማይችል መስሎ አንዱ ለትዙር ይበላለታል። አሁን አራዳ መሆናቸው ነው ሰውየውን ናሲዝ እንዴ ብሎ ይጀምራል። እሺ በቃ ለሞክር እስቲ ብሎ ሶስት ከተበላለት በኋላ ጃኬቱን ያስጨጣዋል። ለምን ሲያየ ከዛ በረኛ ገልብጥልኝ ይላል ምናምን ገልብጥልኝ ይላል። መጨረሻ ላይ እሱን ገልብጠው መታወቂያውንና ሱሪውን ከነ ቲሸርቱ አድርገው ይልቁታል። ስለዚህ ቁማር መንደር ምን ሊደረግ ይደረሳል ሲጀምር? አንድ ነገር እኮ በቃ አላህ ከልክሎታል ሲባል ከኛ የሚጠበቀው ምን ማድረግ ነው? መራቅ ነው። ስለዚህ ስሙን ቢቀያየርም የቁማሩ አይነት እኛ ምን ልናደርግ አይገባም ልንደርስ አይገባም። ሸሪዓችን ውዱ ሃይማኖታችን ቁማርን ሙሉ ለሙሉ ከልክሎታል። ቁማር ሆኖ ይቻላል የተባለ አይነት ስለሌለ ከሙሉ ቁማር እንራቅ። ይሄ አንደኛ የውጣቶች ምክር ነው። ሁለተኛ ማናችንን በሴቶች ጉዳይ ነብሳችንን እናምን ማለት ብዙ ወንዶች በሴት ጉድ የሚሰሩት ምን ሆነው ነው? አትዩ ተብሏል አይደል በሸሪዓ? አንዴ ላይየው አትጠየቅም ካንድ ጊዜ በላይ ካየ ወንጀሉ በራስ ላይ ነው ተብሏል አልተባለ? ለምን መች በወንጀል ይቆማል? ደህና የነበረው ወንድ ከዛ ሰዓት እየተበቀ ዛ ጋር ጫማ ማስጠረግ ይጀምራል። ሰፈሩ ሌላ ሰፈር ነው። ምትወጣበትን ሰዓት ምትገባበትን ከዛ በኋላ ፍዝዝ ብሎ ይቀራል። ከዛ ደብዳቤ መጻፍ መላክ አንቺ ይገባሽም ወይ አንቺ ምን አይልሽም ወይ አረባክሽ ተሰበርኩኝ በዚህ ወጣ እቺ ሁሉ የምን ጥፋት ናት? ወደ ሐላል ቶሎ ካለ መግባት የመጣ ችግር ነው። ነብዩ ሰለላሁ ዐለይሂ ወሰለም እናንተ ወጣቶች ሆይ ጾሙ አንድ አይናችሁ ምን ያረግላችኋል? ይሰብርላችኋል ብልታችሁን ይጠብቅላችኋል ተባለ። አይኑን ቢሰብርለት ብልቱን ቢጠብቅለት የፈለገ ሰው
አቅሙ ከቻለ ያገባ አቅሙ ካልቻለስ ምን ያረጋል ይጾማል ዛሬ እኮ ይሄ girl friend boy friend በሚሉት ሚገባበዙት ሶስት የሚጋብዛት አንድ የቤት ኪራይ ይችላል ያን ዶር ማለት ያገባችሁ እዚህ ጋር ምስክር መሆን ትችላላችሁ ፍሬሽ አግቢዎች ማለት ለምን አሁን ስለ ዘመኑ መታቆት እናማናችሁ እናንተ ናችሁ እናንተ ባላችሁበት በዚህ ዘመን እኛ ድሮ በ600 ብር ቤት ተከራይተን የዛሬ 14 አመት 15 አመት ከዛ ልጅ እንዴት እንደ ይሄው እዚህ ደርሰናል አሁን ራሱ ስታዩት ማለት ነው አንድ ምግብ ቤት አንድ ወንድ ልጅ ገብቶ ብቻውን አንድ ምግብ ያዛል እኔ ማቀውል እናገር የራሴ ስራ ቦታ ሲሄድ ምሳ ሰዓት ቤት ስለማልደርስ ያንድ ሰዓት መንገድ ነው ምሰራበት ቦታ ምግብ ቤት ገብቼ አንድ ምግብ አዝጄ ይበላል ቤት ሲሆን በአንድ እንጀራ ተኩል አልጠገብንም ካሉ ህፃኖቹ ሁለት ግማሽ ተጨምሮበት እኔ ሚስቴ ሁለት አይደል ስንት ልጆች አሉኝ አራት ልጆች አሉኝ በሁለት እንጀራ አራት ልጅ ከነባልና ሚስት ጠግበን አረጨርሱት የኛን ትራፊ ሰራተኛ ሊበላው ነው ወይ ምናምን ተብሎ ሆዳችን ሞልቶ ልዩነቱ እንድታየው ነው አላህ ወደ ሰላሙ አገር ይጣራል ከሽርክ ከኒፋቅ ከዝሙት ወደ ጸዳቸው ዓለም ሸይጣን ደሞ ሲያስፈራራ አረ ኑሮ ተወዶ አሁን በዚህ ሰዓት ሴት ምና ግን ሰዎች ሚይዙትን ስልክ እዩ አሁን ዳለ ለቀጀ የመጡትን ስልኮች ስታያቸው በየት በቡታጅራ ከተማ በአዲስ አበባ ከተማ እዩ እዛ ጋር ታብሌት ይታየኛል አግብተሃል አላገባህም አይደል አይዞ አንተና ላይ ማላስፈግረ ሌላ ቦታ ያለው ምን ልላችሁ ነው ኒካ በእኛም ዘመን 3000 ብር እስከ 5000 ብር ነበር በዚህም ዘመን መህር ከ3000 እስከ 5000 ነው አይደል የ20000 ብር ስልክ ይዞ ትዳር ውስጥ ለምን አትገባ እንዴ ኑሮ ከባድ ነው አረባክ ኑሮ ከባድ አይደለም ከባዱ ካላህ ጋር መጣላት ነው እንዴት አስቡት መሰላችሁ ኢማናችሁ የሆነ ሰሞን ሞቅ ሲል የሆነ ሰሞን ሰላት መስገድ ሁሉ ተራራም የሆነበት ጊዜ አለ ይለን ተራራም የሆነውን ሰሞን እስቲ ዝም ብለ ፈትሸው ኢማናችን ሲሞት ማክሲያስና በዛ ተራወሬስና በዛ ኢማን ሞቅ ምትለው ደሞ እያት ቁርአን ስትቀራ ወደሱ ስትቀርብ ስለዚህ ወደ አላህ ዲን መጥቶ አላህን ተጠግቼ ነው ያገባሁት አባቴን ተማምኜ ያብታሙ አጎቴን ምናም ሳይል አላህን ተማምነው ያገቡ ሰዎች አላህ ጥሏቸው አያውቅ አባቴ ረሂመሁላህ ሲነግረኝ አሁን 42 አመቴ ነው እናቴ ነኝ በ18 አመቷ ነው የወለደችው አሁን 60 አመት ሆኗታል እንግዲህ የዛሬ 44 አመት አካባቢ አንድ ታላቅ እህት አለች ምን አለኝ የቀበሌ ቤት ገባን አለ ድሮ የቀበሌ ቤት የሚባል ነበር ቀበሌ ራሱ ይሰጥ ነበር አሁን ኮንዶሚኒየም እንደሚባለው ማለት ነው በኪራይ ነው በወር 30 ብር ነው شوف 8 ልጅ 7 ልጅ ያደገበት ቤት 7 ነንኛ በወር 30 ብር ነው የሚከፈለው እናትን እንዳገባዋት አንድ አልጋና እዚህ ጋር ልብስ ማስቀመጫም አለ የኛ መቀመጫም የሆነች ሳጥን ነበረች አለ ድሮ ሳጥን ነበር ድሮ አያቶች ምና የደረሳችሁ ታቆታላችሁ ልብስ ይከተትበታል በዛው ተቀመጥበታል ቁም ሳጥን የሚባል የለም ምግብ ለመብያ እቺን ጠረጴዛ ገዛን ብሎ ምታስቅ ጠረጴዛ ሳይቶይ ነበር እህት ተወለደች አለ እህት ስትወለድ 100 ብር ተጨመረልኝ አለ በመስራ ቤት አንተ ተወለድክ 90 ብር ተጨመረልኝ አለ የድሮ የዛሬ 42 አመት 90 ብር እኮ ምርጥ 90 ብር ነው ያንተ ታናሽ ተወለደ አለ ከዛ እሱ ታናሽ አንዳችሁ ልጆች ወደዚህ ዱሪያ አትመጡ የራሳችሁን ነገር ይዛችሁ ብትመጡ እንጂ የራሴን ሳስታውስ የመጀመሪያ ልጅ አሁን 12 አመት ሆኗታል እሷን ለወልድ 3 ቀን ሲቀረኝ ኪሴ ውስጥ 10 ብር ነው የነበረችው 10 የኢትዮጵያ ብር ከሥራ ቦዝኝ ያላቀም ዘም ሰራለው እዚም ሰራለው ክፍያ ወዲያ ወዲያው አይከፈልም ማስተማር ነበር ምሰራው ኮምፒውተር ማስተማር ባለቤቴ ልክ ልታመጥ ስትገባ ጁማአ ቀን አንዱ ሥራ ያሰራኝ ሰው ይደውሎ ቼክ ናናው ሰድ ገንዘብህን አለኝ ያው አላህ እንዲህ ነው የሚደርስልህ ባለተዳር ስትሆን ባለትዳር ስትሆን ቤተሰቦችም ትዳር ይዟል ብለው ይተውሃል ለማለ አላህ ለማይተው ጧት 4 ሰዓት ሄጄ ቼኬን ያስኩኝ 5000 ብር ሆስፒታል ገብታ ይል ገባች አማጠች አማጠች አልቻለችም የምጥ መርፌ ተሰጣ አልቻለችም ኦፕሬሽን ልናረግ ነው አሉ ኪሴ ስራ 5000 ብር አለ አርጉ አልኩኝ በደፍረት 4700 ብር ከፊ ማርያምን ይዤ ከ300 ብር መልስ ጋር ወደ ቤቴ
ድሮ ሳይክል ነበረችኝ ከማግባቴ በፊት ከዛ በኋላ ሞተር ሳይክል ያስኩኝ ሞተር ሲይዝ የሚያቁ ሰዎች አሉ ከሞተር ሳይክል ቮልስዋገን መኪና ያስኩኝ ያቺ አሮጌዋ የሆነች ፈረንጃይታ ካልገዛው አለች እኔ 33000 ብር ገዛዋት እሷ 60000 ብር ካልገዛው አለች አየ ያለህን ስራ 33000 ብር ገዝቼ ፈረንጃዋ 60000 ብር ብላ ተቀበጥ ብታ ገዛች እንዲህ ያረገ ይሄው ዛሬ አድርሶ የሱ ባለውለታነት ደሞ ለኔ ብቻ አይደለም ለሁላችንም የሰራለንን እኮኛ እናቃለን ማውራት ስለማንፈልግ እንጂ አሁን አንተ ለማሳቅ ምናምን አይደለም واما بنعمه ربك فحدث كبيت سبي ورسكوت ورسيله من يله ግን ይሄው ባላራት ልጅ ሆኛለሁ ሰው አሁን እንዴት የቤተሰቦቹን ውርስ ይተማመናል ውርስ እኮ ጠፊ ነው ባላህ ላይ ከተማመንክ ግን ታገባለህ አትፈራ እንዴት ወደ ትዳር አይገባም በጊዜ ሁሉ ነገር የሚያምረው በጊዜው ነው በጊዜ አግብተ በጊዜው ወለድ ጉልበት ባለህ ጊዜ ፍቅር ምን እንደሆነ አንተም ይገባሃል ተስማለህ ታጫውታለህ ምናምን እነሱ ምንድነው በዚህ ዘመን ያለው መጫወቻ ድሮ በእኛ ጊዜ ኢድ ሲሆን 5 ሳንቲም ትከፍልና የሆነች አይን ላይ ትደረግና ቃቃ ሲያርጓት የመካ ስዕል ምናምን ትቀያየር መጫወቻ ነበረች አሁን ያለው እንደዛ ነው እንዴ አይደለም 90 ምናምን ይሏል ልጆቼ 90 ምን እንደሆነ እነሱን ከማጫወት የበፊት እኔ ራሴ ቁጭ ብዬ እየሞክረዋለሁ ያለ ማረግ ግን ያረጀህ ሰው ሆን ካችሎ ስለዚህ አጥንት ሳይደርቅ አላህ በሰጠ ጸጋ ተጠቅመ በነገራችን ላይ ደግሞ እህቶቻችንንም አስቧቸው እንደኛው ስሜት አላቸው ይላቸው አላቸው ዑመር ሲባል እኛ ምናቀው ምኑ ነው በዚያ ቆማለው ባላህ ፍቃድ ስለ ዑመር ኢብኑ الخطاب رضي الله عنه ኃይለኛ ናቸው እሳቸው እኮ ምናም ሲባል ነው አረምን ሰበው በጣም ቤተሰብ ወዳጅ የልጆቻቸው ጉዳይ የሚያሳስባቸው ሐፍሳ رضي الله عنها ባሏ ሲሞትባት ምን አደረጉ እሳቸው ዑስማንን ሄዱና ልጄ ሐፍሳን ለዳራሃሉት አሁን እኔ የማግባት አላማ የለኝም አላቸው ወደ አቡበክር ሄዱ ልጄ ሐፍሳን ለዳራሃሉት ዝም አላቸው ነብዩ ሰለላሁ ዐለይሂ ወሰለም ጠየቋት ከዛ አቡበክር ምን አለ ለዑመር በጣም እኮ እንደተቆጣህብኝ ገብቶኛል አለው አዎ በዑስማን እንደውም አልተቆጣሁም አለው ልጄን አቀርበልህ እንዴት እንደዚህ ትላለህ ተመልከት እንግዲህ ልጃቸውን ወስደው እስከ መስጠት የሴት ልጅ ህይወት አሳሳቢ ስለሆነ በእስልምና ከዛ ምን አለው አቡበክር ያላህ መልእክተኛ ስሞን ሲጠቅሷት ሰምቼ የሳቸው ሚስጥር አላባክንም ብዬ እንጂ እሳቸው ባያገቧት እና ያገባት ነበር አለው በዛ በሶሃባው ዘመን ሴቶች ይሄን ያህል ቦታ ነበራቸው ዛሬ ወንድ ልጅ ሴትን ለምንድን ነው የሚፈልገው ስትል የቅድሙ ሐዲስ እኛ ላይ ተግባራዊ አልሆነ የሰው ሴት ላይ ጥግ ጥጉን ይዞ ይጫወትባትና እንትናን እኮ በቃ ፈነገላት ይባላል እንደ ብልጠት ማለት ነው አረ እሱ እኮ አራዳ ነው ምናምን ሴቶችን እኮ ከአንድ ሴት ጋር ከወር በላይ በቃ ይለምኑታል እሱ ዞር ብሎ እኮ ያያቸው ግፍ ነው እኮ ራስ ላይ ያከማቸው ያለው እንዴት ከማህፀን የወጣ በማህፀን ላይ ይጨቀናል ሴቶች ደኢፎች ናቸው አይደል ማፈጣጣራቸው ራሱ ናቸው አይደል ደካሞች እኮ ናቸው አፈጣጣራቸው ራሱ እነሱ ቢበድሉን ይሻላል እኛ ከምን በድላቸው ዛሬ ግን እኛ ጋር የሚሰራው ስራ ጉድ ነው ሽማግሌ ፊት ሲደርስ አለቃቅሶ እንዴ አርጋኝ እንዴ ብሎኝ ይላል ገባ ብለህ ጉዳዩን ስትመረምረው የሰው አውሬ ይገልኝ እንደነ ሰው ነው እንዴ የሚያስብል ስንት ወንዳለ ይለ ወጪ እግርህን ያሻር ባረከላሁ ፊክ አህሰነላሁ ኢለይክ ወኢለይ ሀያከላህ ምና ሚለ ቤት ገብቶ ሚስቱን በጩቤ ሚመስል በነገር ጩቤ ወጋታል ወጥሻይ ጣፍጥ ይላታል ነብዩ ሰለላሁ ዐለይሂ ወሰለም ምን ነበር ያሉት ወይም ሶሃባዎች ስለሳቸው ሲናገሩ አንድ ቀን ምግብ አነውረው አያቁ ከፈለጉት ይበላሉ ካልፈለጉት ዝም ይላሉ አልተረዳችሁኝም እኔ ፊዳከ አቢ ወኡሚ ምናምን ይባላል አይደል በመላስ ከተመቸህ ብላ ካልተመቸህ ዝም በል እንዲስተካከለልህ የምትፈልገው ነገር ካለ እኔ ጨው ስለማይስማማኝ ይሄን እንዲህ ብታረግልኝ ብለ በክብር ዛሬ ሰራተኛ የቤት ሰራተኛ እንኳን ትሪት በማይደረግበት መንገድ ሚስቱን ትሪት ሚያረጋል ይሄ ሁሉ የኛ ነውር ነው ነገ አላህ ፊት እንቆማለን ነገ አንተ ሴት ልጅ ተወልዳለ ሁሉ ሰው ሴት ልጅ ላይ እንዲደርስበት ማይፈልገው ብዙ ነገር አለ ራሱ ግን ሚስቱ ላይ ሚያረግ ሴቶቹን እቺን ብታረጊ ይፈታሻል የኔ ጀግና አላየኝ አዋጅ እኮ ያወጀባት ነው ይፈታሻለው ነው ወይስ ምክር ነው የሚቀድመው በህግ ቤቱን አጥሮ ያስቀምጣለ እዚ እንትና ጋር ብትሄጂ ፍቺ እንደሆንሽ ወቂው የኔ ጀግና
እናቱ እኮ እንዲህ እንድትባል አይፈልግም። መሄጃ እንደሌለ ከምንም በላይ ደግሞ የሚገርመኝ ሰለምቴ የሆኑ ሴቶችን አግብተው የሚያሰቃዩ ሰዎች። ሰለምቴ ናት ወደ ቤተሰቧ እንደማትመለስ ያውቃል። እንደ ልቡ ይጨማለቃል። ነገር አቁቱን የሚጠየቅ የማይመስለው ይመስል ዘመድስ ቢኖራት ልታሰቃያት ነው እንዲያመጣሃት። ወላሂ እኛ እውነተኛ የአላህ ባሪያዎች ብንሆን ኖሮ በጠየቅ ነው ቁጥር ባዘነበልን ነበር። የእኛን ስራ ስትፈትሹት እኛ የሰው ሴት የምናሰቃይበትን መንገድ ስታይ ለራሱ ሴት ልጅ ሲወልድ ይደነግጣል። ለምን? የራሱን ስራ ስለሚያውቅ በሱ ልጅ ላይ እንደሚደርስበት ስለሚፈራ። ስለዚህ ወንድሞቼ ሰው እንዴት 30 ዓመት ብቻውን ያድራል? አልተረዳችሁ? 30 ዓመት ተራስ አቅፎ ማደር። አላህ ሴትን ለማን ነው የፈጠራት? ለወንድ። ወንድ ለማን ነው የፈጠረው? ለሴት። በምን? በሐላል። ስለዚህ انتبهوا عباد الله ان رحمه الله واسعه ያላህ ህዝነት እኮ ሰፊ ነው። ባለትዳሮችን ያለምንም ይሄ ተስፋ የሚያርጉት ነገር ሳይኖራቸው ተንከባክቦ እዚያ ድረሷቸዋል። ብታገቡ ተጠቃሚ እናንተ ናችሁ። ባታገቡ አንድ ከዚህ በፊት የሰማሁት ቄስ ሷለች ትምርት ስለምንወስድባት ሷላንስ አንድ አቢድ ነበር አላህን ተገዢ። 7 አመት አላህን አመለከው። አላህን ተገስቶ 7 ቀን ዝሙት ሰራ። የሴት ነገር አውዙ ቢላህ ምናን በማለት አይርቅ ተገባበታለ። በትዳርስ ካልቆምክ ድረስ ሸሪዓችን እኮ ወንድና ሴት ካንድ አባት ካንድ እናት ተወልደው፣ ወንድና ወንድ ሴትና ሴት ካንድ አባት ካንድ እናት ተወልደው 10 አመት ከመላቸው ፍራሻቸው ይለ ያለቆ ሃይማኖት ነው። ለምን? ሰው በደመ ነፍሱ በእንቅልፉ የሚሰራው ነገር ስለማይታወቅ። 7 አመት ኢባዳ ሰራ፣ 7 ቀን ዝሙት ሰራ። ደንግጦ ተውብቶ ወደ መንገድ ወጣ ወንጀሉን ከሰራበት ቦታ። ከዛ ለሰዎች ሲከፋፈል የነበረን ሰደቃ የሌላን ሰው ምትክ ወሰደና ተጸጸተ። ይቅርብኝ ብሎ ለባለቤቱ መለሰ። በረሃብ ሞተ። አቡ ሙሰል አሽዓሪ ናቸው ይህን ቂሷ ተናግረዋል የሚባለው። 7 አመት የሰራው አምልኮ በ7 ቀን ዝሙቱ ፈሰደች አለ። 7 ቀን የሰራው ዝሙት ለአላህ ሲል በሰደቃት ሰደቃ አላህ ተቀብሎት ጀነት አስገባዋል። ልብ በል አምልኮ ሁሌ የሚጠበቅበት ነገር አለ። መጠበቂያው ምንድነው? ለምሳሌ ኢማንህን መጨመሪያ ቁርአን መቅራት፣ መስጂድ ደህና ጓደኛ ጋር መሆን። ልክ እንደዚህ ዝሙትን ልትርቅ የምትችለው ቦታው ላይ ባለመድረስ ነው። አንድ ከዚህ በፊት የሰራ ሰው ካለ፣ ከዚህ በፊት አላህን የወነጀለ ሰው ካለ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? የኔ ኡመቶች ሁሉ ወንጀል ይማራል በግልጽ የሚናገረው ሰው ሲቀራሉ። ድሮ የሰራነውን ስራ ለማንም ለአባትም ለእናትም ለሼኪም ለማንም አይነገርም። ዝም ብሎ ከአላህ ጋር ተውበት መግባት ብቻ። አላህ መሃሪ ነው፣ ሁሉንም አይነት ወንጀል ሽርክንም ጭምር ማለት ነው ለተውበተ ሰው። ስለዚህ አላህ ባሪያዎች ሆይ በዲናችን ላይ እንበርታ። ቁጭ ብለን እንማር እናስተምር። ባላህ መንገድ ላይ ገንዘባችን ሲጠየቅ፣ ነብሳችን ጉልበታችን ሲጠየቅ ፊዳ ከሚያደርጉት ሰዎች አላህ ያድርገን። አላህ እውነተኛ ሰዎች ያድርገን። የመጣውን በላይ አንሳልን፣ የመጣውን በላይ አንሳልን። አማራን ከኦሮሞ፣ ስልጤን ከጉራጌ፣ ትግሬን ከሌላው ዘር፣ መላው የኢትዮጵያን ዘር አንድ አድርጎ ሳንናናቅ ምድር ድጋሚ በረከዋን አፍርታ የሰው ደም በየቦታው የሚፈሰውን አላህ ያቁምል። የሰው ደም ያሳዝናል አያሳዝንም? ዛሬ ምንድነው እስቲ ማትሰሙት? በዚህ ሰው ሞተ ይባላል፣ በዚህ ሰው ሞተ ይባላል። ስለ ሞት ብቻ ነው አይደለም እየሰማን ያለ ነው። አላህ ያን ሰላም ይመልስልን። ማንናናቀበትን ምንከባበርበትን ዲን የሚያብብበትን ቀን አላህ ያምጣልን። ሱብሃነከ اللهم وبحمدك اشهد ان لا اله الا انت